እህት ወንድሞቼ በዚህ ቻናል ላይ ቤተሰቦቼ በሙሉ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። ከእናንተ ጋርም በያላችሁበት የእግዚአብሔር ሰላምና ፍቅር ብዝት ተተረፍ ይበልላችሁ። ለክርስቲያኖች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ ማለት ነው። ሲቀጥል ደግሞ ዛሬ እንግዲህ የአረቦችን ምግብ አሳያለሁ ማለት ነው። እንደምትወዱት ተስፋ አድርጋለሁ ማለት ነው። እንግዲህ የምሰራው ምግብ ሀሪካ ይባላል። ጧት ላይ ለቁርስ ይቀርባል ማለት ነው። በብዛት እዚህ የሚጠቀሙት ነው ማለት ነው። እኔ ጋር በጣም ይጠቀሙታል። አንዳንዴ ደግሞ ለእራት ይጠቀሙታል ማለት ነው። እና አሰራሩን አሳያችኋለሁ ማለት ነው። የምጠቀመው ዱቄት ነጭ ፍርኖ ዱቄት ሳይሆን የስንዴ ዱቄት ነው የምጠቀመው ማለት ነው። ነጩን ሳይሆን ቡኒውን ነው የምጠቀመው። ሲቀጥል ደግሞ እዚህ ጋር እንትን አለኝ ማለት ነው። ወተት ኒዱ ወይንም ፓውደር ወተት ማለት ነው። እሱን 4 ማንኪያ ከግማሽ እጠቀማለሁ ማለት ነው። ከዛ በኋላ ውሃ አለኝ፣ ቀዝቃዛ ውሃ ያልቀ በረዶ ውሃም ሳይሆን መካከለኛ ቀዝቃዛ ውሃ እጠቀማለሁ ማለት ነው። አብረን እናቦካለን እንግዲህ ማለት ነው። በደንብ እንትን ማለት የለበትም፣ ደረቅ መሆን የለበትም ማለት ነው። ሊጡ ማቅጠን ቀጭንም ሳይሆን ወፈር ያለ መካከለኛ ነው የምናደርገው ማለት ነው። ምክንያቱም በኋላ ድርቅ እንዳይልብን ማለት ነው ስንሰራው። በደንብ እያቦካን እንግዲህ እንሰራዋለን ማለት ነው። ሊጡን እናቦካለን። ድርቅ ማለትም የለበትም። የዱቄቱን መጠን ደግሞ እናንተ ያው ማድረግ ትችላላችሁ። ምክንያቱም እንደ መጠን ነው የምንጠቀመው ማለት ነው። ያው 7 ስለሆኑ እንግዲህ ትንሽ በዛ አድርጌዋለሁ ማለት ነው ዱቄቱ። ደረቅ መሆን የለበትም ሊጡ ማለት ነው። እንዳይጓጉልብን ያው የተቻለንን ያህል እንግዲህ በደንብ እናቦካለን ማለት ነው። እንዳይጓጉልብን በደንብ ማብኳት አለብን ማለት ነው። በጣም ቀላል ነው፣ ምንም አይከብድም ማለት ነው። እንትኑ ፓውደር ወተት ስላለበት በኋላ እንትን ድርቅ እንዳይልብን ትንሽ ውሃ እያደረግንበት በደንብ እናቀላቅለዋለን ማለት ነው። ምክንያቱም እንትኑ ውሃ ስለሚያነሳ ወተቱ እንትን እንዳይልብን፣ እንዳይቀጥንብን፣ እንዳይደርቅብን፣ እንዳይቀጥንብንም ደግሞ መካከለኛ ማለት ነው። እንደዚህ ማለት ነው። ብዙም አልቀጠነም፣ መካከለኛ። አሁን ጨርሰናል ማለት ነው። አብኩተን ጨርሰናል። ይሄው እንደዚህ ነው የሚሆነው ማለት ነው። ሊጡ እንደዚህ መሆን አለበት።
ምክንያቱም ፓውደሩ ወተት ትንሽ ቀጠን ካላደረግነው በኋላ ድርቅ ይልብናል ማለት ነው። ከሰራነው በኋላ ስናሸው እንትን እንዳይልብን ድርቅ እንዳይልብን እንደዚህ አድርገን ማዘጋጀት ይኖርብናል ማለት ነው። አሁን እንግዲህ ወደ እንትን እናስገባዋለን ማለት ነው። ሊጡ እስካሁን ድረስ ቁጭ ብሎ ነበር። አሁን ዘይት እናደርጋለን ከስር ማለት ነው። ምክንያቱም እንዳይዝብን ዘይት እናደርግበታለን ባትራው ላይ ማለት ነው። ከዛ በኋላ ሊጡን እዚህ ላይ እንጨምራለን ማለት ነው። እንግዲህ ተከታተሉን። አሁን ይሄ ሊጣችን ተዘጋጀ የቅድም ማለት ነው። እሱ እናደርጋለን። ሰፋ አድርገን ወደ እንትን እናስገባዋለን። ፎሮን ውስጥ እናስገባለን ማለት ነው። የተከታተሉ አብርተናል ማለት ነው። እያደረኩት እዚህ ጋር 200 ሙቀቱን ማለት ነው 230 ነው ማለት ነው። እዚህ ጋር ደግሞ 60 ደቂቃ ማለት ነው የሚቆየው ከስርና ከላይ ነው ያበራሁት። እሺ አሁን ጨርሻለሁ ማለት ነው። በስሏል። እዚህ ላይ ዘይት ስላለ እንዳይጣበቅብኝ ፌስታል ውስጥ ነው የማደርገው ማለት ነው። ምክንያቱም አዲስ ፌስታል ነው የምጠቀመው ማለት ነው። ምክንያቱም እንትን እንዳይል ማለት ነው። በእጃችን መሸት አንችልም በጣም ስለሚያቃጥል ማለት ነው። ይሄ እዚህ ጋር ጨርሻለሁ ማለት ነው። ይሄን ይመስላል ማለት ነው። እንደዚህ ነው የጨረስኩት ማለት ነው። በስሏል። እንትን ማለት የለበትም ከስር በደንብ መብሰል የለበትም ማለት ነው። እንደዚህ ነው የሚሆነው ከስር ማለት ነው። እንደዚህ መሆን አለበት ማለት ነው። እንደዚህ ነው መሆን ያለበት። እንደዚህ መሆን አለበት። እንደዚህ ማለት ነው። ከስር አልተቃጠለም ምንም አልሆነም ማለት ነው። ምክንያቱም ከተቃጠለ ድርቅ ይልብናል ማለት ነው። እንዳለ አሁን እዚህ እናደርጋለን። እንደዛ ማሸት ነው ማለት ነው። እንግዲህ በደንብ እናሽታለን። እንተናለን እንዲያ ሁሉም ነገር አለበት። በጣም ያቃጥላል። የቻልነው ይመታ በደንብ ማድረግ አለበት እንዲያዝልን ቆንጆ እንዲሆን ማለት ነው። ዝም ብለን ነገር እንትን ማለት የለብንም ማሸት አለብን በደንብ። ያው በጣም ነው የሚያቃጥለው። እጃችሁን ግን መጠንቀቅ አለባችሁ ማለት ነው። ይሄኛው እንትኑ ካላችሁ እጃችን ውስጥ የሚገባው ካለ እሱ አሪፍ ነው። ምክንያቱም እኔ ስላሌለኝ ማለት ነው አያቃጥልም። እሱ ለብሰን ስናሽ ማለት ነው። እኔ ስላሌለኝ ማለት ነው። ያሻት በጣም ነው የሚያቃጥላችሁ። ጥንቃቄ ማድረግ አለባችሁ ማለት ነው። ጨርሻለሁ። አውጣለሁ በእጅ አስተካክለዋለሁ በደንብ ማለት ነው። እርግቼ በደንብ ማስተካከል ነው። ያው ሳህን ውስጥ ቆንጆ ይሆንልን ማለት ነው። እንደዚህ አርግተን
እዚህ ጋር ሳህን አዘጋጅቻለሁ። እዚህ ከተና መሀሉ ቅቤ የሚገባበት ቦታ ማለት ነው። እነሱ ሰመን ነው የሚሉት። አሁን በቅቤ ነው የሚዘጋጀው። እሱን የሚጠቀሙት ቅቤ አይጠቀሙም ማለት ነው። በደንብ ማስተካከላለ እዚህ ጋር አሁን ሰመን ይባላል ማለት ነው። እንደ ቅቤ ነው፣ ቅቤ ማለት ይቻላል ማለት ነው። እሱን እጠቀማለሁ። ያው መሀል ላይ ጨምርበታለሁ። ሲቀጥል ደግሞ እዚህ ይሄኛው ገብስ ሩማን ይሉታል። እንትን ነው ከቴምር የሚሰራ ነው፣ እንደ ማር ማለት ነው የሚጠቀሙት። ይሄ የሀሪካ ነው ማለት ነው። እሱን ሳላበዛ ነው የምጠቀመው። ብዙም ማብዛት የለብኝም ማለት ነው። እንትንም ስለሆነ ጣፋጩ በጣም እንትን ነው፣ በጣም የሚጣፍጠው። እዛ እንዲያደርግበታለሁ ማለት ነው። እንዲሁም ቴምር ደግሞ አደርግበታለሁ ማለት ነው። ይሄ ቴምር ነው። ይሄን ይመስላል። ጨርሻለሁ ማለት ነው። በጣም ቀላል ነው። ሰርታችሁ መጠቀም ትችላላችሁ ማለት ነው። እና እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ያው መልካም ቆይታ ላለው ቤተሰብ ያልሆናችሁ ደግሞ ሰብስክራይብ፣ ላይክ አድርጉኝ ማለት ነው። እና በተረፈ በጣም ነው የማመሰግናችሁ። መልካም ሁሉ እመኝላችኋለሁ። መልካም ጊዜ